ሰነበታችሁ አድማጭ ተመልካቾቻችን እንደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የበዓላት አከባበር ጥቅም ከሚከበሩ አመታዊ በዓላት መካከል አንዱና ዋነኛው መቤታችን ቅድስት ድንግል ማርያም ቃል ኪዳን የተቀበለችበት ዕለት ነው። ዕለቱም ኪዳነ ምህረት ይባላል። ኪዳነ ምህረት ማለት የምህረት ቃል ኪዳን የምህረት መሐላ የተሰጠበት ዕለት ማለት ነው። እንኳን ለመቤታችን ለቅድስት ድንግል ማርያም ለኪዳነ ምህረት ቃል ኪዳን ለተቀበለችበት አመታዊ በዓል በሰላምና በጤና አደረሰን አደረሳችሁ ትላለች ቅድስት ቤተክርስቲያናችን። የክብረ ቅዱሳን መርሃ ግብራችን ከመቤታችን ከቅድስት ድንግል ማርያም 33ቱ በዓላት መካከል አንዱና ዋነኛው ስለሆነውና በየአመቱ የካቲት 16 ቀን በድምቀት ስለሚከበረው የኪዳነ ምህረት አመታዊ በዓል እንነጋገራለን። ከመርሃ ግብራችን ፍጻሜ አብራችሁን ቆዩ። የእመቤታችን ረድኤት በረከት ከሁላችን ጋር ይሁን። ኪዳነ ምህረት ማለት የምህረት መሐላ የምህረት ቃል ኪዳን ማለት ነው። ከእመቤታችን ከቅድስት ድንግል ማርያም ከ33ቱ በዓላት መካከል አንዱና ዋነኛው ቃል ኪዳን የተቀበለችበት ዕለት ነው። ታሪኩም እንዲህ ነው። ጢባሪዮስ ተጉዞ ንጉሰ ሮም አይሁድ በመቀኝነት ጌታን ሰቅለው እንደገደሉት ሰምቶ ሲያዝን ይኖር ነበር። አንድ ቀን እኔ ቋሚ ለጓሚ ሚስቴ ገረድ ደንገጡር ሆነን እንድናገለግላት እናቱን ፈልጋችሁ አምጡልኝ ብሎ 200 ጭፍራ ላከ። ጌታችን መድኃኒታችን ኢየሱስ ክርስቶስ የእናቱን ተድላ ስጋዋን አይሻምና ፍቁረ እግዚ ቅዱስ ዮሐንስን ሂድ አስተምሮ ብሎት በደመና ነጥቆ ከገነት አግብቶ መድኃኒታችሁ እነኋት ብሎ ሰጣቸው። ወተቀበልዋ ነፍሳተ ኩሎሙ አበው እለ አእራፉ እምአቤል እስከኔሁ ይላል። ከአዳም ጀምሮ እስከ እርሷ ድረስ ያሉ ነፍሳት ሁሉ በአማን እግዝእትነ በአማን መድኃኒትነ እያሉ አመስግነዋታል። ከዚያም ዘንድ በመንበሩ ወስዶ በቀኙ አስቀምጦ ዘአይን ይርእየ ወእዝን ይሰማ በአይን የማይታየውን በጆሮ ያልተሰማውን ወዘልበሰብ ዘኢተሐለየ አስተዳለወ እግዚአብሔር ለእለ ያፈቅረዎ እንዲል አይን ያላየውን ጆሮ ያልሰማውን በሰው ልቦና በሰው ሕሊና ያልታሰበውን ጌታችን መድኃኒታችን ኢየሱስ ክርስቶስ ለወዳጆቹ ያዘጋጀውን መንግሥተ ክብር አሳያት። ዘድልው ለሰይጣን ወለሰራዊቱ ለሰይጣንና ለመላእክቶቹ የተዘጋጀውንም መካነ ፍዳ አሳያት። በሲኦል የሚሰቃዩትን ነፍሳት አይታ ወይ ሊተ አሌ ሊተ መኑ እምዜነዎም ለውሉደ ሰብእ ከመ ኢይምጹ ዘየ ወዮ የሰው ልጆች ወዲህ ወደ ክፉ ቦታ እንዳይመጡ ማን በነገራቸው አለች። ይህንንም አሳይቶ ወደ ቦታ መልሷታል። ከዚህ በኋላ ዕለት ዕለት ከመቃብሩ እየሄደች ትማጸን ጀመር። አይሁድ ለመቀኝነት አያርፉምና ደቀ መዛሙርቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ተነሳ አረገ እያሉ ሲያውቁን ይኖራሉ። አሁን ደግሞ ይህች ምን ልታመጣብን ይሆን ብለው ከዚያ ሲደርሱ ከአይናቸው ሰወራ ጠባቂ አቆሙ።
መቤታችን ቅድስት ድንግል ማርያም ግን እለት እለት መሄዷን አላቋረጠችም ነበር። ከሩቅ ስትመጣ እያዩዋት መጣች ዛሬ እንይዛታለን ይላሉ። ስትቀርባቸው አይነ ህሊናቸው ያዛል፣ ወዲያውም ያጧታል። እንዲህ እያለች ስትኖር በዚህች ቀን ከወትሮ ለየት ባለ መልኩ ኦ ወልዴ ወፍቁሬ ስእለከ በእንተ ዘተሰባእከ እምኔ፣ ልጄ ወዳጄ ሆይ ከስጋዬ ስጋ ከነፍሴ ነፍስ ነስተ ሰው በመሆንህ ወበማህፀኔ ዘጾረተከ 9 ወር ከ5 ቀን በተሸከመችህ በቻለችህ ማዕፀኔ ከአንተ ጋር ሀገር ለሀገር ስለመሰደዴ መተህ ልመናዬን ተሰማኝ ዘንድ እለምንሃለሁ አለች። ወኮነ ሱቢያ አብይ ድልቅልቅ ወተሰጥቁ መቃብራት ይለዋል። ይውፅ ውስታ ሆነ መቃብራትም ተሰነጣጠቁ። ጌታ እልፍ አእላፋት መላእክትን አስከትሎ መጥቶ ሰላም ለኪ ማርያም እመየ ሰላም ለኪ እናቴ ማርያም ሆይ ሰላም ላንቺ ይሁን፣ ምን እንዳደርግልሽ ትፈልጊያለሽ አላት። ኩሉ ዘጸዋዓ ስምየ በስሜ የተማጸነውን ወዘገብረ መዝካሬ መታሰቢያዬን ያደረገውን አው ዘይምህር ነዳየ ወምስኪነ በእንተ ስምየ ስለ ስሜ ለችግረኛ የሚራራውን አው ዘሃነፀ ቤተ ክርስቲያን በስምየ ወይሁ እጣነ ወዘይተ ለቤተ ክርስቲያን በስምየ በስሜ ቤተ ክርስቲያንን ያነጸውን መባ የሰጠውን ከሃይማኖት ከፍቅር ጽናት ልጁን በስሜ የጠራውን ሁሉ ማርልኝ፣ ከሞተ ነፍስ አድንልኝ አለችው። ይህን ሁሉ እንዳደርግልሽ መሃልኩ ለኪ በርእስየ ወበአውየ ሕያው ወበመንፈስ ቅዱስ ብሎ ቃል ኪዳንን ገባላት። በዚህም ቃል ኪዳን መሰረት ብዙ ሀጣንን ስለ እመቤታችን ቃል ኪዳን ሲል ምሮላታል። የተወሰኑትን በዚህ ሳምንት ላለን መርሃ ግብር እንመለከታለን። የመጀመሪያው ሁላችንም የምንሰማው የምናውቀው ታሪክ የበላይ አሰብ እመቤት ተብላ የእመቤታችንን መጠሪያ ስለሆነው ስለ በላይ አሰብ እንመልከት። በላይ አሰብ የመጀመሪያ ስሙ ስምዖን የሚባል ነው። እንዲህም ይለዋል፣ ስምዖን የሚባል ሰው ነበረ። እንግዳ ተቀባይ፣ ደግ ሰው፣ መልካም ሰው ነበር። የማይበላለት ሆነ። ቤተሰቦቹን ጨርሶ፣ ጎረቤቶቹን ጨርሶ መንገደኞችን እየያዘ ይበላ ጀመር። 78 ሰው በላ። የሚታወቅበት ቢሆን ሸሽቶ ወደ ሌላ ቦታ ሄደ። ከመንገድ ያደባ ምንም የማያገኝ ሆነ። ተነስቶ ሲሄድ አንድ ነዳይ ከዛፍ ስር ተቀምጦ አየ። ቢሄድ ሰውነቱ በቁስል ነዶ አይቶት ተጸየፈው። ውሃ በመንቀል ይዞ ነበርና ያን ነዳይ ውሃ ጥም ጸንቶብኛልና አጠጣኝ አለው። ዝም አለው። በስላሴ አለው። ዝም አለው። የመላእክቱንም የሰማዕታቱንም የቅዱሳኑንም ስም ጠራለት። ዝም አለው። በመጨረሻም በድንግል ማርያም ስም አለው። ልቡ መታው። እስኩ ድግም ቃለከ፣ እስኪ ቃልህን ድገመው አለው። በድንግል ማርያም ስም አለው። ይህችስ እንደምታድን በልጅነት ይሰምቻለሁ ብሎ መንቀሉን ሰጠው። ንቃቃቱ እንኳን ሳይደርስ ጨረስብኝ ብሎ ነጥቆ ወሰደበት። በሌላ ቦታ ሄደ። ገበሬ ጠምዶ ሲያርስ አገኘው። በዚያ መንገደኞች አያልፉም አለው። አያልፉም አለው። ጦሩን ይዞ ዞር እስኪልለት ይጠብቅ ጀመር። ያም ገበሬ ጠርጥሮ ኖሮ ሂድልኝ ልስራበት፣ እንዲያውም ስምዖን የሚባል በላይ አሰብ ተነስቷል ሲባል ሰምቻለሁ፣ አንተ ሳትሆን አትቀርም ብሎ ጅራፉን ቢቃጣበት ሸሽቶ ሄደ። ለካስ ሰው ሁሉ አውቆብኛል ብሎ ከአንድ ዋሻ ገብቶ በዚያው ሞተ። ወዲያውኑ መላእክተ ጽልመት ነፍሱን እጭ አድርገው ያስፈርዱበት
كفيت كهالا كبو كجيتا فيت كرو أما بيتاچن قدست دنقل مريم مارلين عدتشو مهار ليتا والدية ذات نفس جهول يهجن نفس مارلين عدتشو سبا سمينت نفس يطفى فتاريون يكاد يمارلنا الناتي علات او والدية يتيسينو قالك لجهوي قاله يتعبلالنا بسمي يتتأما عطتتو إلمو عدتشو كاس يمزن على ميزان فتاز تكاولا يمزن سبع سمنتو نفس يمزن بهون أما بيتاچن قدست دنقل مريم بطرني وها لاي طلاوان طال أرغابت ياتشي طرني وها مزن عالج ملاك تسلمتن السواس عالج من الناقن يعلن إجيالو عفو تملسو ياتشن النفس ملاك تبرهان بقللتا ودقنت أسكب بتواتال بليلا ملكو دمو ابنا بيتاچن بقدست دنقل مريم بممازن يدعنون نفسن الملكت ككريستيان وقن يهونا عيقنتو يعطا عندسو كبري بقو يهوبت توارجي عالنورن بلو وازو تقللو سيهيد سايطان كمانجر قو يتو يعزنا مسلو دنجاون بمتاعت ورق اسم السلو عب والد منفس قدوسن ساعد كان سماعتاتن ملاقتن كادلين يهنن ساعد اخالو غالو يتشجره منو ماهك منا كادلين تتنبلوت زور رسيل مئمنان يمين مقوبات دنقل مريمن يأملاك النات يدلت جنبلة كادلين غالو السوان السار كدم غالو مدنجيا قد قطو بزيو قدلو ديابلوس كفو نغارن سياسران نونجي كغونا جن ميونو ملكامون نغار سناسب قدمو طلاطا جن ميونو ورسونونا ملاك تزلمات نبسون اج عدرغو ملاك تبرهانم عبرو قربو النبيتا جن تتستنقل ماريامم لجي هو يهجن نفس مارلين عالاچو كالبنو يتمهار ابني وشا يمارا لنا على سمشن يطرعون التاسمشن يدوغون امر اللشالو يالكين قال تابلا لنا عالاچو ناتيكوي مريل لشالو بانجي قال كيدان على نفسون كسغاو اوهدو داغمنيا سطات لمن كار قالچو عطچي يچغرني على يچغراو يلمنال انجي كدالنا اهو اندي كاله بوتا هدا لجي مغبهن ازغايتولحالنا هيدالچو قالچو بوتا يمينو عند حطام نبر عندي تسيت لج نبرچو كفقو صنات سايدرات كبيتو يانوهات نبر كبيتا كريستيان هيدو سيصلي ما بيتاچن لجهنم حبتهنم لزي سو سطاو بلا ازاو كزياو كاطغو اگينتو توسدو حبتو اورسوتال لجونن بيولتال رسوم النبيتاچن قدس دنقل مريمن سمعني يطبع متاسلوان يادرغ كصدق درسو عرفوال يا النبيتاچن قدس دنقل مريم رديت بركت كولاچن غاريو ادماج تمركاچوچاچن يبرا اسا النبيت بلان النبيتاچن اننا مسغنا تلقو مستيراي تاريخي نو بزي سامنت ينبرن يكبر قدوسان مرحاغبراچن هينن يمسل نبر النبيتاچن قدس دنقل مريم قدس بيت كريستياناچنن تواهدو هيمانوتاچنن هاغراچن ايتوبيان حزبوچوان بسلامنا بفقر تطبقلن انيانم هيمانوتاچن صنت لكبر دنبقا وامالاجنتوا تردان بناتنتوا تدغفان الكامبال هنا اللهم يهون اللاتو سلام عليكم يا إلهي.